የእናት ፍቅር ለልጆች የህይወት ምግብ ነው። ለዚህ ልዩ ፍቅር የሚገባውን ክብር ለመስጠት አንከር እናቶች ለልጆቻቸው የሚሰጧቸውን የፍቅር ስጦታዎች በሽልማት መልክ አዘጋጅቷል። አሁን ባንከር ወተት ያሸንፉ 100 ለትምህርት ወጪ የሚውሉ እያንዳንዳቸው 10 ሺህ ብር ዋጋ ያላቸውን የቁጠባ ደብተሮችና ሌሎች አጓጊ ሽልማቶችን ይሸለሙ። ያስተውሉ፣ ሽልማቱ የሚሰራው በ300 ግራም እና በ900 ግራም መጠን ለቀረቡ እሽጎች ነው። እሽጉን አሁኑን ይክፈቱ፣ አሁኑን ያሸንፉ።